ሚያዝያ 26 የጤና ባለሙያዎች ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት ለተነሱ ጥያቄዎች መፍትሄ የተሰጣቸውን ጉዳዮች አስመልክቶ የጤና ሚኒስቴር ጋዜጣዊ መግለጫን ሰጥቷል። የጤና ሚኒስትሩ ዶክተር አሚር አማን የሐኪሞች የወጪ መጋራት ክፍያ ከተያዘው ወር ጀምሮ ሐኪሞች እንደ ማንኛውም የመንግስት ዩኒቨርሲቲ ተመራቂዎች በወጪ መጋራት ክፍያ ሕግ መሰረት እንዲስተናገዱና ይጠየቁ የነበሩት ከፍተኛ ክፍያ መቅረቱን ገልጸዋል። ሐኪሞችም እንደዚሁ በግዴታ ሰርቪስ እንዲሰጡ፣ ሰርቪስ ካልሰጡ ደግሞ እስከ 470 እስከ 480 ሺህ ብር የክፍያ የትምህርት ማስረጃ ለማግኘት የነበረውን ክፍያ ሙሉ ለሙሉ ቀርቷል። በራሴ መማር ፈልጋለሁ ካሉ ኮታ እየተሰጠ ሰልፍ ስፖንሰርሽፕም ተፈቅዷል። ይሄ ለረጅም ጊዜ አንዱ ትልቁ ጥያቄ የነበረ ነው። በዚህ ዓመት የተፈታ ችግር ነው። ከካሪየር ስትራክቸር ጋር በተያያዘ ከዚህ በፊት ወደ ጎን የነበረውን የካሪየር እድገት ከግንቦት 2011 ጀምሮ ወደ ላይ እንዲሆን መወሰኑ ተገልጿል። እንዲሁም በሚቀጥሉት ዓመታት የሚመረቁ ሐኪሞችንም ሆነ ሌሎች ባለሙያዎችን መመደብ እንዲቻል ክልሎች ተጨማሪ በጀትና ተጨማሪ መደብ እንዲያስፈቅዱ ስምምነት ላይ መደረሱ ተጠቁሟል። በአሁኑ ሰዓት 3800 ስፔሻሊስት ሐኪሞች ይገኛሉ። ሁለተኛ ዲግሪያቸውን እየሰሩ ስፔሻላይዝ እያደረጉ እነዚህ 3800 ሐኪሞች አጠቃላይ የዓመት ደሞዝና ጥቅማጥቅማቸው ግማሽ ቢሊዮን ብር ይደርሳል። ከአሁን በኋላ በየዓመቱ ተማሪዎች ስፔሻላይዝ ለማድረግ በገቡ ቁጥር ደሞዛቸውና ጥቅማጥቅማቸው ሙሉ ለሙሉ የፌዴራል መንግስቱ ወስዶ ከክልሎች ያለውን ጫና እያቀለል የምንሄድበት ስለሆነ ራኒንግ ኮስት ነው ማለት ነው። እሱም ሙሉ ለሙሉ ፌዴራል መንግስቱ ወስዶ ለክልሎች ክፍት ቦታ እንዲኖር ለማገዝ ከግንቦት ወር ጀምሮ መንግስት ይህን ወስኖ ወደ ስራ ገብቷል። በፌዴራል ሆስፒታሎች ከዚህ በፊት በታክስ ሲቆረጥ የነበረው የትርፍ ሰዓትና የጥቅማጥቅም ክፍያ ከግንቦት 2011 ጀምሮ በፌዴራል መንግስት እንዲሸፈን ተወስኗል። ይህንን ተግባራዊ ያላደረጉ ክልሎች በአጭር ጊዜ ጉዳዩን ወደ ክልል ካቢኔ አቅርበው እንዲያስወስኑ ስምምነት ላይም ተደርሷል ብለዋል የጤና ሚኒስትሩ። የሕክምና ተቋማት ስራ ጎታች የነበረውን የግዥ ስርዓት በማስተካከል ፍጥነትና ጥራት የተሞላበት ለማድረግ የተሰራ እንደሆነም ዶክተር አሚር አማን አብራርተዋል። 2011 ከመንግስት በማስፈቀድ ፍሬምወርክ ግዥ ጀምረናል። የማዕቀፍ ግዥ ላይፍታይም ፕሮኪርመንት ነው መግዛት ያለብን ብለን 2011 እንገዛቸው ማሽኖች ለ11 ዓመት ግዥ ነው የምንፈጽመው። ማሽኖቹ በተበላሹ ጊዜ ከ5 ቀን እስከ 10 ቀን እንደየማሽኖቹ አይነት ካምፓኒው ሜንቴን ማድረግ አለበት። መጥቶ ሜንቴን ማድረግ ካልቻለ ውጭ ለሚሰራው ካሳ ይከፍላል ለሆስፒታሉ ማለት ነው። ወደ 80% የህክምና መሳሪያዎችና መድኃኒቶችንም በተመሳሳይ ወደ ማዕቀፍ ግዢ እያስገባናቸው እንገኛለን። የመጨረሻ ዓመት የህክምና ተማሪዎችን ጥያቄ በአጭር ጊዜ ምላሽ ለመስጠት ከባለድርሻ ተቋማት ግብረ ኃይል መቋቋሙን የጤና ሚኒስትሩ ዶክተር አሚር አማን ገልጸዋል። ከኢንተርን ሐኪሞች ጋር ተያይዞ የተነሱ ጥያቄዎች፣ እነዚህ ጥያቄዎች ቀጥታ የሚመለከቱት ከፍተኛ ትምህርትና ሳይንስ ሚኒስቴርና ዩኒቨርሲቲዎችን ነው። ግን ጤና ሚኒስቴር እንደ አንድ ባለድርሻ አካል በጋራ ሆኖ ታስክ ፎርስ ተቋቁሞ ሮብ ቀን ነው ትምህርት ሚኒስቴር ከጠቅላይ ሚኒስትሩ አቅጣጫ በኋላ ከፍተኛ ትምህርትና ሳይንስ ሚኒስቴር ሁሉንም ዩኒቨርሲቲዎች፣ ሜዲካል ስኩሎች፣ ቫይስ ፕሬዚዳንቶችና ዲኖች ጋር በመጥራት ተነጋግሮ ዩኒቨርሲቲዎች የተሳተፉበት ታስክ ፎርስ በአንድ ሳምንት ውስጥ እነዚህን ጥያቄዎች ምላሽ ለውሳኔ የሚሆን ምላሽ እንዲያዘጋጁ ተደርጓል። ስለዚህ ያ ውሳኔ ሀሳብ ሲመጣ እኛም እንደ አንድ ባለድርሻ አካላት በጋራ ሆነን ለመፍታት ምንሞክረው ይሆናል ማለት ነው። በ2005 ዓ.ም በወጣው የጥቅማጥቅም መመሪያ ላይ ያልተካተቱ የሙያ ዘርፎች የተጋላጭነት ክፍያን አስመልክቶ በአጭር ጊዜ እንዲካተቱ ይደረጋል ተብሏል።